ሰላም ጤና ይስጥልኝ እንዴት ናችሁ የአቡጊዳ ሚዲያ ተከታታዮች በዛሬው ቪዲዮአችን በጣም በቀላሉ እንዴት አድርገን ለቻናላችን ኢንትሮዎችን መስራት እንደምንችል አሳያችኋለሁ ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ እሺ የቻናላችን ቤተሰቦች በርካታ የቻናሌ ተከታዮች ኮሜንት ላይ እየመጡ እንዴት አድርገን ነው ለቻናላችን ኢንትሮ መስራት የምንችለው ብላችሁ ጠይቃችሁኛል ዛሬ እንግዲህ እጅግ በቀላሉ እንዴት አድርጋችሁ ያለ ምንም ሶፍትዌር ኢንትሮዎችን መስራት እንደምትችሉ አሳያችኋለሁ በስልካችሁም ይሄን ኢንትሮ መስራት ትችላላችሁ በኮምፒውተር ላይም ሆናችሁ ይሄን ኢንትሮ መስራት ትችላላችሁ አሁን ወደ ጉዳያችን እንገባለን በመጀመሪያ የምናደርገው ምንድነው ጉግልን እንከፍትና ፍሊክስ ፕረስ የሚባል ዌብሳይት አለ እሱ ዌብሳይት ላይ እንሄዳለን ስለዚህ እኔ እንደምጽፈው ፍሊክስ ፕረስ ብላችሁ ትጽፋላችሁ እዚህ ጋር እንደምታዩት መጀመሪያ ላይ የሚመጣ አለ flixpress.com የሚባል ዌብሳይት እሱ ዌብሳይት ላይ ነው የምንሰራው ስለዚህ እዚህ ጋር ያላችሁ flixpress ኦንላይን ቪዲዮ ሜከር ይላል ስለዚህ እቺኛዋን አንዴ ክሊክ እናረጋትና እንከፍተዋለን እንደምትመለከቱት አሁን ኢንትሮአችንን የምንሰራበት ይሄ flixpress የተባለው ዌብሳይት ተከፍቶልናል እዚህ ዌብሳይት ላይ ነው እንግዲህ በጣም በቀላሉ በአጭር ጊዜ ውስጥ እዚህ ጋር እንደምታዩት create videos with 1 minute ይላል እንደምታዩት በአንድ ደቂቃ ባልሞላ ውስጥ እንዴት አደረጋችሁ በጣም ፕሮፌሽናል የሆኑ ኢንትሮዎችን የምንሰራበት ዌብሳይት ነው ስለዚህ መጀመሪያ የምናደርገው ምንድነው እዚች ጋር መተን get started for free የሚላለ እቺን አንዴ ክሊክ እናደርጋታለን ከዛ በኋላ እዚህ ጋር ሳይን አፕ እንድናደርግ ያስገድደናል ወይም ደግሞ አካውንት እንድንከፍት ያስገድደናል ዝም ብላችሁ ራንደምሊ በማትጠቀሙበትም ኢሜል ሊሆን ይችላል ዝም ብላችሁ አንድ ኢሜል አድሬስ ብቻ ነው የሚፈልገው እና እዚህ ጋር ስማችሁን ይፈልጋል የምትፈልጉትን ስም ትጽፉለታላችሁ ዝም ብላችሁ የፈለጋችሁትን መጻፍ ትችላላችሁ ከዛ በኋላ እዚህ ጋር ኢሜላችሁን ጽፉለታላችሁ ኢሜል ታስገቡለታላችሁ ከዛ በኋላ እዚህ ጋር ፓስዎርድ ይላችኋል ፓስዎርድ ዝም ብላችሁ የምትፈልጉትን ፓስዎርድ ጽፉታላችሁ አስገብተን ከጨረስን በኋላ እንደምናደርገው እዚህ ጋር መተን I agree to the terms የምትላለች እሷን አንዴ ቲክ እናደርጋትና ከታች ወረድ ብለን I am not robot የምትላለች እዚህ ጋር ክሊክ እናደርጋታለን እሷን ከዛ በኋላ እዚህ ጋር የሆኑ ጥያቄዎች የሚመጡልን አሉ ለምሳሌ እኔ የጠየቀኝ ትራፊክ ላይት የቱ ጋር ያለው ነው የሚለን ስለዚህ የትራፊክ ላይቶች ያሉበትን ቦታ ክሊክ አድርግለታለሁ ከዛ ቬሪፋይ እንለዋለን እናንተ የሚጠይቃችሁም የተለያየ ነገር ሊሆን ይችላል ከዛ እንደምታዩት እዚህ ጋር ራይት አድርጎታል ከዛ በኋላ እዚህ ጋር ሬጂስተር የምትለዋናለች እሷን ክሊክ እናደርጋታለን እንደምትመለከቱት አሁን ሬጂስተር አድርገን ጨርሰናል ስለዚህ ቀጥሎ ምንድነው የምናደርገው እዚህ ጋር መተን እንደምታዩት ጌት ፍሪ ፕላንስ የሚላለ እሷን አንዴ መተን ክሊክ እናደርጋታለን እንደምታዩት አሁን ወደ ዋናው ቦታ መጥቶልናል ስለዚህ እዚህ ጋር የምታዩዋቸው እንዳለ እጅግ በጣም የሚያምሩ በጣም አሪፍ የሆኑ ኢንትሮዎች ናቸው እነዚህን ሁሉ ኢንትሮዎች በነፃ ነው የምታገኙት ስለዚህ እንዴት አድርገን ነው እነዚህን ኢንትሮዎች ሞዲፋይ ማድረግ የምንችለው የኛን ፒክቸር ወይም ደግሞ ሎጎ ከዛ ደግሞ ጽሁፋችንን እንዴት አድርገን የምንከተው የሚለውን አሁን ስቴፕ ባይ ስቴፕ አሳያችኋለሁ በጣም ቀላል ነው በመጀመሪያ ምንድነው የምናደርገው እኛው ለዚህ ዌብሳይት አልከፈልነውም ስለዚህ በነፃ ነው የምንጠቀመው አሁን እዚህ ጋር እንደምታዩት ተዘበራርቀው ነው ያሉት እዚህ ጋር አንዳንዱ ላይ ፍሪ ይላል አንዳንዱ ላይ ደግሞ የሚከፈልባቸው አሉ ለምሳሌ ወረድ ስናደርገው እዚህ ጋር እንደምታዩት ኤክስፐርት የሚላል እዚህ ጋር አሁን ስለዚህ እነዚህ የሚከፈልባቸው ናቸው ስለዚህ የነፃዎቹን ወይም ደግሞ በነፃ የምናገኛቸውን ለብቻ ካታጎራይዝ አድርገን እናወጣለን ስለዚህ እንደምናደርገው እዚህ ጋር ሾው ፎር ፕላንስ የሚላል እሱን አንዴ ክሊክ እናደርገውና እዚህ ጋር ፍሪ የምትሏን እንመርጣታለን ከዛ በኋላ ይላችሁ ወረድ ስናደርገው ወደታች እንደምትመለከቱት አሁን የነፃዎቹ ብቻ ቀሩ ማለት ነው ስለዚህ አሁን እንዴት አድርገን ቅድም እንዳልኳችሁ ሞዲፋይ ማድረግ እንደምንችል አሳያችኋለሁ ለምሳሌ አንዱን ልምረጠው እስቲ ራንደምሊ ዝም ብለን አንዱን እንምረጠውና እንየው ስለዚህ እኔ መጀመሪያ ይሄኛውን መርጫለሁ ስለዚህ ይላችሁ ክሊክ አናደርገው መላዩ ላይ እዚች ጋር መተን ክሊክ ቱ ክሬት የምትላለች እንደምታዩት ክሊክ ቱ ክሬት የምትሏን አንዴ ክሊክ እናደርጋታለን እንደምትመለከቱት አሁን ይሄ ዲያሎግ ቦክስ ይከፈትልናል ይሄ የኤዲተር ዲያሎግ ቦክስ ነው እዚህ ጋር እንደምታዩት ፕሪቪው ማየት ትችላላችሁ አሁን የምንሰራው አኒሜሽን ምን እንደሚመስል ማየት ትችላላችሁ ለምሳሌ ፕሌይ ብለን እንየውስቲ ዋው እንደምትመለከቱት አሁን በጣም አሪፍ አኒሜሽን ነው በጣም የሚያምር አኒሜሽን ነው ስለዚህ ይሄንን ወደኛ አኒሜሽን እንዴት ነው ክሬት ማድረግ የምንችለው ወይም ደግሞ የኛን ጽሁፍና የኛን ሎጎ ጨምረንበት እንዴት ክሬት እንደምናደርግ አሁን ስቴፕ ባይ ስቴፕ አሳያችኋለሁ ቀጥሎ ምንድነው የምናደርገው እዚህ ጋር እንደምታዩት ከስተማይዝ ናው የምትላለች እሷን ከስተማይዝ ናው የምትሏን አንዴ ክሊክ አድርገን እንከፍታታለን
ከዛ ይሄ የመጀመሪያው ስቴፕ ይመጣልናል። እዚህ ጋር እንደምትመለከቱት ፕሊዝ ሰሌክት ዋን ኢሜጅ ይለናል። አንድ ፎቶ ምረጡ። የናንተ የቻናላችሁ ሎጎ ካላችሁ ሎጎ፣ ፕሮፋይል ከፈለጋችሁ ፕሮፋይል ፒክቸራችሁን የምትፈልጉትን እዚህ አኒሜሽን ላይ እንዲገባ የምትፈልጉትን ነገር ትመርጡለታላችሁ። ስለዚህ እዚህ ጋር አፕሎድ ኢሜጅ የምትሏን ክሊክ እናረጋትና ወደታች ወረድ አድርጌ እኔ ራሴን ሎጎ መርጥለታለሁ። ለምሳሌ የኔ ሎጎ ይሄ ነው። እቺኛዋን ኦፕን እላታለሁ ማለት ነው። ከዛ በኋላ እንደምታዩት ራይት አድርጎታል፣ ተቀብሎኛል። ከዛ በኋላ እዚህ ጋር ፕሮሲድ የምትላለች ፕሮሲድ የምትለዋን መርጣታለሁ። እንደምታዩት አሁን ሎጎን አስተካክል እያለኝ ነው። ሳይዙ ትንሽ አጀስት መደረግ አለበት ከዚህ ጋር ፊት እንዲያደርግ። ስለዚህ ሳይዙን እንደምፈልገው አጀስት አደርግለታለሁ ማለት ነው። እዚህ ራዲየስ ውስጥ ነው እንደምታዩት። እዚህ ጋር ደመቅ ያለው ቦታ አራት ማዕዘኗ ቦክሷ ውስጥ ነው መሆን ያለበት። እሱን ካረኩለት በኋላ እዚህ ጋር እንደምታዩት ኔክስት የሚል አለ። ኔክስት የምትለዋን መርጣታለሁ። አሁን እንደምትመለከቱት አሁን ሶስተኛው ስቴፕ ላይ ያለ ነው። ስለዚህ እዚህ ጋር እንደምታዩት ከስተማይዝ ቴክስት የሚል ቦክስ አለ። እሱ ጋር ኢንትሮ ቴክስት ይላል። ወይም እዚህ ጋር የቻናላችሁን ስም ነው የምትጽፉት። ለምሳሌ እኔ እዚህ ጋር አቡጊዳ ሚዲያ ብዬ ጻፍኩኝ። እናንተም በምትፈልጉት ቋንቋ የቻናላችሁን ስም ነው እዚህ ጋር የምትጽፉለት ማለት ነው። ከዛ ድንገት ደግሞ ሀሳባችሁን ከቀየራችሁና ሎጎ መቀየር ከፈለጋችሁ እዚህ ጋር መታችሁ ስዋይፕ ኢሜጅ የሚል አለ። እሱን መርጣችሁት እንደምትፈልጉት መቀየር ትችላላችሁ ማለት ነው። ቅድም ያስገባነውን ሎጎ ማለት ነው። ከዛ እዚህ ጋር ኦዲዮ አድ ማድረግ ትችላላችሁ። የራሳችሁ ሙዚቃ ካላችሁ የራሳችሁን ሙዚቃ እዚህ ጋር መጨመር ትችላላችሁ። ወረድ ስንል ደግሞ ወደታች እዚህ ጋር እንደምታዩት ቹዝ ሪዞሉሽን ይላል። የቪዲዮ ሪዞሉሽን፣ ይሄ ቪዲዮ ከጨረሳችሁት በኋላ ኤክስፖርት ስታደርጉት ወይም ደግሞ ፋይናል አውትፑቱን ስታወጡት በምን ያህል ኳሊቲ ላድርግላችሁ ነው የሚለው። ስለዚህ የምትፈልጉትን ኳሊቲ ትመርጡለታላችሁ። እኔ ግን ለምሳሌ ስለሆነች እኛዋን ልምረጣት። ከዛ በኋላ እዚህ ጋር ሁለት አይነት አማራጮች ይመጡልናል። ምንድነው የምናደርገው? አሁን ሰብሚት ኦርደር የምትሏን እዚህ ጋር በቀይ ያለችዋን ሰብሚት ኦርደር የምትሏን አንዴ ክሊክ እናረጋታለን። ከዛ ይሄ ዲያሎግ ቦክስ ይከፈትልናል። እዚህ ጋር ምንድነው የምናደርገው? እዚህ ጋር እንደምታዩት ሜክ ኤ ፕሪቪው ኢንስቴድ የሚል አለ። እቺ ሶስተኛ ላይ ያለችዋን ሜክ ኤ ፕሪቪው ኢንስቴድ የሚለውን አንዴ ክሊክ እናረጋታለን። ይሄ የምትመለከቱት የመጨረሻው ዲያሎግ ቦክስ መጨረሻ ላይ ይከፈትላችኋል። ከዛ በኋላ ምንድነው የምናደርገው? እዚህ ከላይ መተን እንደምትመለከቱት ቪው ማይ ፕሪቪውስ የሚል አለ። እሷን አንዴ ክሊክ እናረጋታለን። ከዛ እንደምትመለከቱት ቅድም ወደ ሆም ፔጅ ወደ ነበረበት ቦታ ይመጣና እዚች ጋር ማይ ፕሪቪውስ የምትሏ ታባለች። ከሷ ወረድ ስንል እዚህ ጋር እንደምታዩት አሁን የጀመርነው ፕሮጀክታችንን ይከፍትልናል ማለት ነው። ከዛ በኋላ ምንድነው የምናደርገው? እዚህ ጋር አሁን ፕሮጀክታችን ኦልሬዲ ሴቭ ሆኗል እዚህ ጋር። ከዛ መሀል ለመሀል ላይ መተን እዚህ ጋር ይላችሁ ወደ ታች ዳውንሎድ የሚለውንም አይደለም ከላይ አይዲ ምናምን የሚለው ጽሁፍ ያለበትን ቦታ ሳይሆን ለብቻዋ እዚህ ጋር ቪዲዮ የምትታይበት ቦታ ለብቻዋ ባዶ ቦታ ጋር መተን ክሊክ እናደርገዋለን። ከዛ በመጨረሻ ላይ ይሄ ዊንዶ ይከፈትልናል። ይሄ አሁን ኤክስፖርት የምናደርግበት ዊንዶ ነው፣ ወይም ደግሞ ፋይናል አውትፑታችንን የምናወጣበት ዊንዶ ነው ማለት ነው። ከዛም እንደምናደርገው ለምሳሌ እዚህ ጋር ፕሪቪው ማየት እንችላለን። እንደምታዩት እዚህ ጋር ፕሪቪው የሚሉ ጽሑፍ አለው። ፕሪቪዋን ማየት እንችላለን። ለምሳሌ እስቲ ፕሌይ ልበለውና እንዴት አድርጎ እንደሰራልኝ እንመልከት። ዋው እንደምትመለከቱት አሁን በጣም አሪፍ አድርጎ ነው ይሄን ኢንትሮ ይሰራልኝ። ስለዚህ ቅድም እንዳልኳችሁ አሁን ኤክስፖርት ማድረግ ነው። ኤክስፖርት እንዴት እንማድረግ ደግሞ አሳያችኋለሁ። ኤክስፖርት ለማድረግ በጣም ቀላል ስቴፕ ነው ያለው። እዚች ጋር እንደምታዩት 3 ነጠብጣቦች አሉ። እሷን አንዴ ክሊክ እናረጋትና እዚህ ጋር ዳውንሎድ የሚል አለ። እንደምታዩት መጀመሪያ ላይ ዳውንሎድ የምትለዋን አንዴ ክሊክ እናረጋታለን። ከዛ እንደምትመለከቱት እዚህ ከታች ይወላችሁ አሁን በሚገባ ዳውንሎድ እየሆነ ነው። 3.7 ሜጋባይት ነው። በቺ በጣም ትንሽ ሳይዝ ነው ማለት ነው። በስልካችሁም ይሄን ኢንትሮ መስራት ትችላላችሁ። በኮምፒውተር ላይም ሆናችሁ ይሄን ኢንትሮ መስራት ትችላላችሁ። በጣም እጅግ በጣም ቀላል ስቴፖች ነው ያሉት። እንደዚህ ያበዱ አሪፍ ኢንትሮዎችን ለቻናላችሁ መስራት ትችላላችሁ ማለት ነው። አይ ሆፕ በጣም የብዙ የቻናል ተከታዮችን ጥያቄ እንደመለስኩ ተስፋ አረጋለሁ። በሚቀጥለው ደግሞ የኔን ኢንትሮች የኔ የቻናል ኢንትሮችን እንዴት አድርጌ እንደምሰራቸው አሳያችኋለሁ። አፍተር ኢፌክት በሚባል ሶፍትዌር ነው የምሰራው። በጣም ብዙ ጊዜ ለጠየቁ ልጆች የፕሮጀክት ፋይሉን እሰጣችኋለሁ። ስለዚህ ኮሜንት ላይ አስቀምጡልኝ። ማወቅ የምትፈልጉት ነገር ካለ ስለምን መጠየቅ እንደምትፈልጉ ኮሜንት ላይ አስቀምጡልኝ። ለቻናላችን አዲስ ከሆናችሁ አሁንም ሰብስክራይብ ማድረግ እንዳትረሱ። ፒስ